ችን እንኳን በደህና መጡ። እንኳን በደህና ቆያችሁ። መልካም ዶክተር። እንግዲህ እንደሚታወቀው ትምህርት ያንድ ሀገር እድገት መሰረት ነውና እንግዲህ የኮሮና ቫይረስ ተከስቷል። የኮሮና ቫይረስ ያው ወረርሽኝ ነው ይታወቃል። ነገር ግን እንግዲህ ያው ይህንን ወረርሽኝ በመከላከሉ መንገድ ትምህርትን ያው መቀጠል አስፈላጊ ነው ተገኝቷልና ቶታሊ እንግዲህ ሙሉ በሙሉ ትምህርት ማቋረጥ አይቻልምና የሚያመጣው የራሱ የሆነ ቀውስ አለና እንግዲህ የኮሮና ቫይረስን እየተከላከሉ ይህንን ትምህርት ለመቀጠል የቦንጋ ዩኒቨርሲቲም የራሱን ዝግጅት አለውና የዩኒቨርሲቲው ተማሪ ቅበላ የኮሮና መከላከል ስራው እንደው ከምን ደርሷል? ከሳይንስና ከፍተኛ ትምህርት ሚኒስቴርስ የግምገማ ቡድንም አለና በዩኒቨርሲቲዎች ያደረገ ያለውን ግምገማ ወደ እናንተ መድረሱ ይታወቃልና ያስ ምን ደረጃ ላይ ነው የሚለው እንመልከት። ስለተሰጠኝ እድል እጅግ በጣም አመሰግናለሁ። ቦንጋ ዩኒቨርሲቲ ከአራተኛ ትውልድ ዩኒቨርሲቲዎች አንዱ ነው። በታሪካችን ለመጀመሪያ እናስመርቅ ነበር ብለን سنዘጋጅ የነበረው 2012 ነው። ቦንጋ ላይ ዝግጅታችን የተጀመረው ታህሳስ ወር ላይ ነው። ታህሳስ ወር ላይ ኮሚቴ ተቋቋመ። ምክትል ፕሬዝዳንቶች በየሁለት ሳምንት ይገመግሙታል። ፕሬዝዳንቱ ባለበት በወር አንዴ ይገመገማል ምረቃችን ምን መሆን መቻል እንዳለበት። አጋጣሚ ይሄ ወረርሽኝ ተከሰተና ተማሪዎቻችን ወደ ቤት ከሄዱ በኋላ ዝግጅታችን ተማሪዎች ሄዱ ብለን አላቆምንም። ዝግጅታችን ቀጣይነት ነበረው። እንዴት ነበር ቀጣይነት የነበረው? ግቢዎቻችንን ተማሪዎቻችን ተመልሰው ሲመጡ ከማስዋብ አንጻር መማሪያ ክፍል አካባቢውን ከማድረግ አንጻር ብዙ ስራዎች ተሰርተዋል። አሁን ስፔሲፊካሊ ተማሪዎቻችንን ከመቀበል አንጻር ምን ምን ሰርታችኋል ያልከኝ እንደሆነ በአንድ ክፍል 25 ተማሪዎች ብቻ መማር የሚችሉበትን ክላስ አሬንጅመንት ሰርተናል። እነዚህ ተማሪዎች ለመማር ወደ ክፍል ሲገቡ ወደ 42 ሴክሽን ነው ያለው። እያንዳንዱ ሴክሽን ፍለፊት ቆሞ የተማሪዎችን ሙቀት እየለካ ወደ ክፍል የሚያስገባቸውን የሙቀት መለኪያም ሁሉ አዘጋጅተናል። ከዚያ ባለፈም ምግብ ቤት አንድ ተማሪ በአንድ ጠረጴዛ ላይ እንዲመገብ የማድረግ ስራ ሰርተናል። በአንድ ዶርም ሁለት ተማሪ ብቻ የሚያድርበትን ስርዓት አንበሻሽተናል። ከዚያ ባለፈ ወደ መማር ማስተማሩ ስትመጣ የዲጂታል ላይብራሪ ያለኛ ጋር 3 ኪሎ ሜትር ሬዲየስ ላይ ኮኔክሽን ኖር አልኖር ተማሪዎች ርቀታቸውን ጠብቀው የፈለጉትን መጻፍ ያወረዱ የሚያነቡበትን ይሄንን አፓራተስ ከተከልን ቆይቷልና እነዚህ በሙሉ ቀደም ካልኩ ለማስመረቅ ካለ ጉጉት ጋር ተያይዞ ጉጉት ባዶ ጉጉት ሳይሆን በተግባር የታየ መሆን ስለነበረበት እነዚህ ስራዎች ተሰርተዋል። ለምሳሌ የማስክ ጉዳይ ስነሳ ለእያንዳንዳቸው ለተማሪዎቻችን በቂ የሆነ ማስክ አጠጋጅተናል። ከዚያ ባለፈ እግዚአብሔር ያምጣውና if the wrong happen ተማሪዎች ራሳቸው የሚቆዩበት ማቆያ ለይቶ ማቆያ እዛው ካምፓስ ውስጥ አጠጋጅተናል። ለህክምና ባለሙያዎቻችን ከዙ ቢከሰት ራሱ ምንድነው የሚለብሱት የሚለውን የኮቪድ ፕሮቶኮልን ያሟላ የግጂ ስራቶች ተከናውነዋል። ከዚያ ባለፈ ከንክኪ የጸዳ የእጅ መታጠቢያ እንድኖር ወደ 30 የሚሆን በየቦታው ላይብራሪ ላይ ላቦራቶሪ ላይ የተማሪዎች ማደሪያ ላይ መመገቢያ አዳራሽ ላይ ይሄንን በሙሉ አቬል አርገንላቸዋል። እና እነዚህን ስታይ ዝግጅታችን በሱፐርቪዥን ቲምም ታይቷል። ያው ሰሞኑን አናውንስ እንደተደረገው ወደ 92.7 ነው ቦንጋ ዩኒቨርሲቲ ያለበት ደረጃ የተለካውና ዝግጅዎች ነን ለማለት ፈልጌ ነው። መልካም እንግዲህ ዶክተር በተጨማሪ ደግሞ በተማሪዎች ስነ ምግባር ዩኒቨርሲቲያችን ቦንጋ ስመጥር ነው። እንግዲህ ይሄንን የስነ ምግባር ጥሩ ገጽታ ለማስቀጠል ምን አይነት ስራዎች እየሰራችሁ ነው? ይሄ ላይ ትኩረት ሰጥተን መስራት የጀመርነው ታህሳስ 26 2010 ነው ተማሪ ተቀበልነው ከዚያ በፊት ነው። ለምሳሌ ከኢትዮጵያዊነት ባህል ወጣ ያለ የጸጉር አቆራረጥ ጸጉር መጠቅለል ምናምን ከገጽታችን ውጭ ስለሆነ ልጆች ያ ነገር እንደማይጠቅማቸው መጀመሪያ ትምህርት ላይ ሰጠናቸው። ይሄንን በጋራ ከተስማማን በኋላ
ጸጉር ኖርማል ነው አሁን የሚስተካከሉት ወንዶቹ ጸጉር መጠቅለል የለም የመጀመሪያው ነገር ሁለተኛው ነገር የተቦጫጨቀ የተቀደደ ሱሪ ወንዶችም አያደርጉ ሴት ተማሪዎቻችንም አያደርጉ ካልባሳት ጋር በተገናኘ ዴፊኒትሊ ሌላው እንደው አካባቢው በደን የተሸፈነ ስለሆነ እንደው ሰውነታቸውን የሚያሳይ ልብስ እንዳይለብሱ ሴት ልጆቻችን እንብርታቸውን የገለጡ እንዳይሄዱ አካባቢው ብርዳማ ስለሆነ እንደው ሰውነታቸውን የሚሸፍን ልብስ መልበስ መቻል አለባቸው የሚል ነገር መጀመሪያ ስለተማመንን በዚህ ልክ ነው አሁን እኛ ግቢ እንደዚህ ከስራት የወጣ አለባበስ የለም ኦፍ ኮርስ ዋናው የኛ የስብና ግንባታ ውስጥን መቀየር ላይ ነው ውስጥ ስቀየር ያ ውስጥ ላይ የተሰራ ያለ ስራ በውጭ ራሱ መታየት መቻል አለበትና የውስጡ ላይም በጥብቅ ነው ምንከታተላቸው አዎ በተለይ ከፍተኛ ትምህርት ተቋማት ዶክተር እርሶም እንዳነሱት በዋናነት የመማር ማስተማር ሂደት የሚከናወንባቸው የምርምር ስራዎች የሚከወኑባቸው ናቸውና እንደው በከፍተኛ ትምህርት ተቋማት ላይ አላስፈላጊ የፖለቲካ አጀንዳ ለማራመድ የሚጠቀሙ ኃይሎች እንደው ተማሪዎችንም እንዳይጠቀሙ ከማድረግ አንፃር ከዚህ አንፃር ያለው የስነ ምግባር ግንባታ ምን ይመስላል የሚለውንም ለማየት ነው። እውነት ነው። ይሄንን ጥያቄ ስታነሳ አንድ ያስታወስከኝ ነገር አለ። 2010 ላይ ነው ተማሪ ተቀበልነው እንዳልኩ ያኔ በሀገራችን የነበረው የፖለቲካ አለመረጋጋት የመራገጫ ሜዳውን ዩኒቨርሲቲ ውስጥ ነው ቀጥታ ይዞት የገባው የነበረ። በዚያ ምክንያት ተማሪዎችን የሚጠቀሙ የውጭ ኃይላት ብዙ ነበሩ። እንደውም አንድ 11 ልጆች በጣም ያስቸግሩን ነበር። ከመጡበት አላማ ጋራ የተፋታ የተፋለሰ ሙሉ በሙሉ ወደ ሌላ ተልኮ የገቡ እስኪመስል ድረስ አንዳንድ ነገሮችን እናይባቸው ነበርና መክረናቸው እንደምንም ተሸክመን 2010ን አሳለፍን ማለት ነው። 2011 ላይ አገራዊ ለውጡ እውን ከሆነ በኋላ እንደ 2010ሩ እንረብሻለን ብለው ሲያስቡ እነዚያ ኖቶሪየስ የሆኑ ልጆችን ከትምህርት ገበታ ቀጣናቸውና እንድማሩ አደረግናቸው ለሁለት አመት ለሶስት አመት ገሰጽናቸው። ያ ከመሆኑ በፊት መጀመሪያ ላይ መክረናቸዋል። ዩኒቨርሲቲ የሃይማኖት ተቋም አይደለም። ዩኒቨርሲቲ የፖለቲካ አመለካከታችንን ምናራምድበት አይደለም። ከዚህ ነገር ነጻ ሆናችሁ የመጣችሁበትን አላማ ለማሳካት ቀንና ማታ አስሩ። ሀገር ከናንተ ቤተሰብ ከናንተ ብዙ ይጠብቃል የሚል ምክር መክረናቸው ነው። ያን ስላልተሰማን ነው ወደ ቅጣቱ የገባነውና ከ2011 በኋላ ሙከራዎች ቢኖሩም ሪላቲቭሊ ፍጹም ሰላማዊ ነው። ዘንድሮ ግን ካሉት አንዳንድ ነገሮች ጋር ተያይዞ ከሀገራዊ ምርጫ ጋር ተያይዞ አሁን እስር ቤት ካሉ አንዳንድ ሰዎች ጋር ተያይዞ የሰላም ሁኔታ በትልቅ ትኩረት እንድንሰራ አቅጣጫ ተሰጥቶናል። ይሄም ደግሞ በግል እኔ አምንበታለሁ ሲሪየስሊ። ስለዚህ ምንድነው ያደጋጀነው አሁን ተማሪዎች ወደ 23 እስከ 30 ባለው ቀን እንጠራለንና ተማሪዎቻችንን ያኔ ስመጡ የመጀመሪያው ሲሪየስ ኦሪንቴሽን የምንሰጠው እዚህ ላይ ነው። ቆይተው ነው አሁን እየተመለሱ ያሉት። ከብዙ ነገር ጋር ልንለካኩ ይችላሉ። ያ ነገር እንደማይጠቅማቸው ልንነግራቸው ልናስተምራቸው የሆነ ፕሮግራም ይዘናልና ያ ልከሰት ይችላል። ግን ፕሮአክቲቭ ሆነን ተዘጋጅተን እየጠበቅን ያለነው ለማለት ፈልጌ ነው። ይኖራል። እኛ ጋር ግን የተማሪዎቻችን ቁጥር ወደ 853 ስለሆኑ ተመራቂዎች እነዚህን እግራቸውን እየተከታተሉ የሚበጃቸውንና የሚጠቅማቸውን እያሳዩ እያስተማሩ ይሄንን ሰላም ማምጣት ይቻላል። ነገር ግን ከዚህ አፈነገጠ ነገር ከዚህ ድቤት የሚያደርግ ነገር ለማድረግ የሚያስቡ ልጆች ካሉ እንመክራቸዋለን። ማስተካከያ እርብጃ ሲሪየስሊ እንወስዳለን። እዛው ያበላ እኛው ጋር ያደሩ እኛው ላይ እንዲያምጹ መንግስት ላይ እንዲያምጹ አንፈቅድላቸው። ይሄን ሲሪየስሊ ዘንድሮ እንወስዳለን የሚል አዎ ምርቃትም የመጀመሪያችሁ ነውና እነት ነው። እንደው ዝግጅቱስ በምን ደረጃ ላይ ነው የሚለውን እስኪ የመጀመሪያ የማስመረቂያ ግዚያችሁም ነውና ተማሪዎች እንደቀበል ታሳስ 26 ላይ አካባቢው ማህበረሰብ የበኩር ልጆቹን በትልቅ በተለየ ሁኔታ ነው የተቀበላቸው። ወደ 25 በሬ 10 ወረዳዎች አዘጋጅተውልን ማለት ነው። አሁን ለማስመረቅ በመንዘጋጅበት ወቅት ማህበረሰቡ ትልቅ ጉጉት አድሮበታል። አሁንም ከጎናችን ያለው
ከዝግጅታችን አንዱን ነገር ብነግር አሁን ራሱ በዚህን ሰዓት ተማሪዎቻችን የምናስመርቅበት አዳራሽ እየሰራን ያለ ነው። የዝግጅቱ ናፍቆት በዚህ ነው የሚገለጸው። የማርሽ ባንድ እንዲኖር በመረቃ ታሪካችን የመጀመሪያ ስለሆነ ጥሩ ሌጋሲ ጥሎ እንዲያልፍ ሁሉ ጊዜ የሚታወስ ነገር እንዲሆን ኮሚቴ ተዋቅሮ በሳምንት አንዴ አሁን እየተገናኘን እየገመገመን ምንድነው የሚጎድለን ምንድነው የሚቀረን ነገር የሚለውን እየፈተሽን እየሰራን ያለነውና የመረቃ ዝግጅታችን የለታው የተማሪዎችን የመረቃ ልብስ ካሰፋን ቆይተናል። መዳሊያ ገስተናል፣ ዋንጫ ገስተናል። ይሄ እንግዲህ የሚያሳየው ተማሪዎቻችንን ለማስመረቅ ያለን ዝግጅት ምን እንደመስል ነው። ማህበረሰቡም እጅግ ጓግቷል። እነት ለማንገር አካባቢው ልጆቹን የበኩር ልጆቹን እንደተቀበለ በክብር ለመሸኘት ሽማግሌው የሃይማኖት አባት ወጣቱ ይሄንን በትልቅ ጉጉት እየተበቀ ያለ ዝግጅት ነው። በእኛ በኩልና ጥሩ ደረጃ ላይ ነው ያለነው። መልካም ዶክተር፣ እንግዲህ የደቡብ ሱዳን ተማሪዎች እንዳላችሁ ይታወቃልና ጉሩብትናን ከማጠናከር አንጻር ያለው ሂደት ምን ይመስላል? ተማሪዎችስ በምን መስፈርት ነው ዩኒቨርሲቲውን የተቀላቀሉት? ይሄ ጥሩ ጥያቄ ነው። ለምሳሌ እኔ PhDን እስካንዲኔቪያን ሀገር ነው የሰራሁት። ዓለም መንደር ነች። ወንድማማችነትን ማሳደግ፣ አህጉራዊ መተሳሰብን ማሳደግ ከዚህ ጋር ቀጥተኛ ግንኙነት አለው። ሱዳን ደግሞ ዘ ቱ ሳይድስ ኦፍ ዋን ኮይን አይነት ነገር ነው። ከኢትዮጵያ ጋር ያላቸው አታችመንት ኢኮኖሚካሊ ይጠቅመናል፣ ፖለቲካሊ ይጠቅመናል፣ በብዙ ነገር ይጠቅመናል። የሱዳን ተማሪዎቻችንን መቀበላችን እነዚህ ሱዳን ተማሪዎች ለቦንጋ አምባሳደሮች ናቸው። ወደ 28 ዘንድሮ 7 የምናስመርቃቸው አሉ። 21 የሚያክሉ በቀጣይ የሚመረቁ ናቸው። ሰከንድር ላይ ያሉ ናቸውና የገቡበት አግባብ ሳይንስ እና ከፍተኛ ትምህርት ሚኒስቴር ጋራ ኤምባሲዎቹ ተነጋግረው ነው ለኛ እነዚያ ልጆች የመጡት። ስመጡ ከልጆቻችን ከኢትዮጵያውያን የተለዩ እንዳይሆኑ የአካባቢው ማህበረሰብ እንደ ካብራካቸው እንደወጣ ልጅ አድርጎ እንደወስዳቸው ይሄንን የግንዛቤ ማስጨበጫ ስራ ተሰርቶ አሁን ልጆቹ አማርኛ ችለዋል። ከኢትዮጵያውያን ጓደኞቻቸው ጋራ አብረው ሲጫወቱ አንድ ዶርም ላይ ከሌሎች ጋር ተቀላቅለው እየኖሩ እኛ እና ኢትዮጵያውያን አንድ ነን እያሉ በተለያየ አጋጣሚ በመንጠራቸው ውይይት ላይ ግንባር ቀደም ተሳታፊዎች እየሆኑ ለኛ ያላቸውን መውደድና ክብር የገለጹበት ነው። እንግዲህ ይሄን ሰብሰብ ሳረገው በሀገር ደረጃም የራሱ ፋይዳ አለው። ሱዳን እና ኢትዮጵያ የነበራቸውን የቆየ ታሪካዊ ወንድማማችነትን የበለጠ ያጠናክርልናል። ከዚያም ባለፈ ብዙ ፋይዳዎች አሉትና የኛ ልጆችም ሌላ ጊዜ ማስተርሳቸውን የመስራት እድል ቢያገኙ ሌላ ሀገር ሄደው እንዴት አድርገው ያንን ኤንቫይሮንመንት አዳፕት እንደሚያደርጉ ለኛ ልጆችም ተመማሪያ ሆኗቸዋል የሚል ነገር ያለኝ። አንዴ የመጨረሻ ዶክተር፣ ከመቋጨታችን በፊት እንግዲህ የቦንጋ ዩኒቨርሲቲ ዛካቢ ላይ በጣም አካባቢ በጣም ሪች ነው በተፈጥሮ። እንደው ያንን የተፈጥሮ ሀብት ደግሞ እንደው ወደ ልማት ቀይሩ ለአካባቢው ማህበረሰብ ጥቅም ላይ ከመዋል አንጻር ሰፊ የምርምር ስራዎችን ከመስራት አንጻር እንደው ምን አበረከተ የሚለውን እስቲ ባጭሩ እንዳስና አንቋጨው። እሺ፣ እጅግ በጣም አመሰግናለሁ። ይሄ ጠቃሚ ቶፒክ ላይ ያነሳኸው ከኛ ግቢ ተነስቼ አንዳንድ ነገሮችን ላስረዳ። ወደ 200 ሄክታር ላይ ያለን የግቢያችን ስፋት በአጠቃላይ ለግንባታ ከተለዩት ቦታዎች ውጪ ወደ 112 ሄክታር የሚሆኑ ቦታ በሚበሉ ሀገር በቀል በሆኑና በጌጣጌጥ ዛፎች ተሸፍነዋል። እነዚህን አንድ ባንድ ባስረዳ ነው ጥሩ የሚሆነው። ሙዝ ወደ 16 ነጥብ ምናምን ሄክታር አለን። አቮካዶ፣ ማንጎ፣ አፕል ወደ 18 ሄክታር አለን። ቡና ወደ 52 ሄክታር ተክለናል። ሀገር በቀል ዛፎች አሁን ግቢ ውስጥ ብትመጣ ስታይ ራሱ ያስደስቱሃል። የግቢ ውበት ስራ ተሰርቷል። ምን ለማለት ፈልጌ ነው? እኛ ግቢ ውስጥ ያለ ያ ቦታ ቦንጋ ዩኒቨርሲቲ ራሱን ፈትኖ መጀመሪያ ፈተናውን ማለፍ መቻል አለበት። ሙዝ አካባቢ ላይ ይበቅላል ወይ? የሚበቅል ከሆነ ኖሌጅ ትራንስፈር መሆን መቻል አለበት፣ አካባቢ ላይ መሻገር አለበት። ይሄው ነው የተሰራን ያለው። ከኛ ወስደው
ዛው የቆዩ አንዳንድ ነባር ተቋማትን መትከል ጀምረዋል ያካባቢ ሰዎችን መትከል ጀምረዋል ይሄ አንዱ የውቀት ሽግግር ያደረግነው ግቢያችን ውስጥ አምስት ፕሮጀክት ያለው ንብ የማነብ ስራ አለ ያካባቢውን ጫካ ራሱ ዛፍ ላይ የወጡ የሰቀሉ የወደቁ አካለንም ከመጉዳት እንደው ሰብሰብ ባድርገን ይሄን ነገር ሰርተን እናሳይ ብለን ወደ አምስት ፕሮጀክት የንብ የማነብ ስራ አድርገናል ይሄም ውጤታማ ሆኖልናል ወተን የተወሰነ ማህበረሰብን ደግፈን ሰርተን አሳይተን ለነሱም ገስተን ሰጥተን ተግባራዊ ያደረጉ ይገኛሉ እንደገና በሬ ግቢያችን ውስጥ እናደልባለን ወደ 130 የሚሆኑ በሬዎች እኛ ግቢ ውስጥ አሉ በማደለብ ሀብታም መሆን እንደሚቻል ተማሪዎቻችን እዛ ላይ የምርምር ስራ እንዲሰሩ ማህበረሰቡ ያ እንደሚቻል አውቆ ወደ ራሱ ወደ ማምረቱ እንዲገባ ምሳሌ መሆን ስራ ተሰርቷል የወተት ላሞች በተለይ ከግብርናና ተያያዥ ነገሮች ጋራ ተያይዞ በትኩረት ነው የምንሰራው አንደኛ ራያችን በ2030 በተፈጥሮ ሀብት አያያዝና አጠቃቀም አፍሪካ ላይ ካሉት ስመጥሩ ዩኒቨርሲቲዎች ግንባር ቀደም እንሆናለን ይሄ ዝም ብሎ ኢሉዥን ሳይሆን ባለን ቦታ ላይ ቼክ መደረግ መቻል አለበት የሚለው ለማድረግ ነው እንደዛ ያልኩን ስራዎች እየሰራን እንዳለን የገለጽኩልህ ይሄን ወደ ማህበረሰቡ ለማሸጋገር እኛው ጋር ፕራክቲስ ያደረግናቸውን በአስሩ ወረዳዎችና በሁለት የከተማ አስተዳደሮች ለማሰራጨት ምንድን ነው ያደረግነው ወረዳዎች ቦታ እንድሰጡ ነው ያደረግነው የምርምር ቦታ ሰርቶ የማሳየት ቦታ እውቀት የማሸጋገር ቦታ ይስጡን ብለን ሳላጋንን ከ50 ሄክታር እስከ 1000 ሄክታር የሚሆን እንዳላቸው የመሬት ስፋት መጠን ሰጥተውናል ለምሳሌ ዘንድሮ ጌሻ ላይ 8 ሄክታር የሚሆን አፕል ተክለናል እንደ አግሮ ኢኮሎጂው ተጨባጭ ሁኔታ ጌሻ ላይ ይሄ አፕል የሚመቸው ከሆነ ሳይለም ላይ የሚሆነን ነገር ምንድነው ጨና ላይ የሚሆነን ነገር ምንድነው ዴቻ ላይ የሚሆነን ነገር ምንድነው የሚለውን የኛ ተመራማሪዎች እንድለዩ አድርገን ቴማቲክ ኤሪያ አይደንቲፋይ ተደርጎ በዚያ መሰረት ሰነድ ተሰንዶ ግቢያችን ውስጥ ያሉት 12 ያው የሆኑ ፕሮጀክቶችን የማሻገር ስራ መስራት ጀምረናል ዴቻ ላይ ጀምረናል ሌሎችም ላይ እንቀጥላለንና እኛ ጋር ያለው ግቢ ውስጥ ያለ ተፈትኖ ያለፈ ነገር ማህበረሰቡ ጋር ይግባ እየሰፋ ነው ነው አዎ ይሄ እየተሰራ ነው ያለው ጥሩ ዶክተር በጣም ነው የምናመሰግነው ዶክተር ጴጥሮስ ወልደ ጊዮርጊስ ነበሩ የቦንጋ ዩኒቨርሲቲ ፕሬዝዳንት በጧቱ በማለዳ ተገኝተው የእንደምናደርሽ ኢትዮጵያ እንግዳችን ስለሆኑ ከልብ እናመሰግናለን እግዚአብሔር ይስጥልን እኔም እጅግ በጣም አመሰግናለሁ እሺ እንቀጥላለን የተወደዳችሁ እንግዲህ